ለክቡር የኢፌዲሪ ጠቅላይ ሚኒስትር አብይ አህመድ ከሁሉም በፊት የከበረ ሰላምታችንን እናቀርብሎ ክቡር ጠቅላይ ሚኒስትር እንደዚህ ኛን የናዝራዊት አብርሃም ቤተሰብ በጨነቀን ሰዓት ቀንና ሌሊት ልጃችንን በማጣት በደረሰባት መከራ በሐዘን ተውጠን ባለንበት ጊዜ ለርሶም እናቀርበው ተማጽኖ እንደ ሀገር መሪ ብቻ ሳይሆን እንደ ወንድምና እንደ ሴት ልጆች አባትነቶ ጭምር ስለ ቤተሰብ ባለ ፍቅር ነው እንዲህ የምንለው በልጃችን ጉዳይ የርሶን እርዳታ ምንሻው ወንጀለኛ ሳትሆን ስለጓደኝነት ስትል እየከፈለችው ባለው ዋጋ እና እየደረሰባት ባለው መከራ እንደ መሪ ብቻ ሳይሆን እንደ ሰው የሚስማውት እና የሚጋሩን ሐዘን እንዳለ በማመን ነው ልጃችን የተዋጣላት ባለሙያናት ልጃችን ናዝራዊት ከአዲስ አበባ ዩኒቨርሲቲ የቴክኖሎጂ ትምህርት ቤት በሲቪል ምህንድስና ተመረቃ በሀገራችን የተለያዩ ክፍሎች ባሉ ግዙፍ የኮንስትራክሽን ግንባታዎች ላይ በተለያዩ የኃላፊነት ደረጃ ስትሰራ የቆየች በስራ ቦታዋም በጓደኞቿም የተመሰገነችና እንደ አራያነት የምትታወስናት ለጓደኝነት እየከፈለችው ያለው ዋጋና መከራ በዚች ዓለም ከጥንት ጀምሮ ስለ ሰው ልጅ የጠለቀ ምርምር ያደረጉት ፈላስፋዎችም ሆኑ አካዳሚሽያንስ መላምት ከመስጠትና በየጊዜው የሰው ልጅ የሚደርስበትን የባህር እድገት እያጠኑ ከመጻፍ ውጪ ማናቸውም ቢሆኑ በመኖርበትና ለነኖርበት ስላሰብነው የወደፊት ዘመን የሰውን ጠባይ ተንትነው ምንማርበት እድል ብዙም አይደለም ልጃችንም የቱንም ያክል ለውቀት ፍቅር ያላት ብትሆንም ከመሐለ ጻናት ጀምሮ አብራት ያደገቻትና በእኛም ቤተሰብ ዘንድ ልዩ ፍቅር የነበራትን ጓደኛዋን ዛሬ ላለችበት መከራ ተዳርጋታለች ብላ ለማሰብ እንደምንስት ይችላልች በምንም አጋጣሚ እንዲህ አሰባብና አቅኖሮ እንኳን እኛም ጤንነቷን እንጠራጠር ይሆን ነበር እንጂ እንደ ቤተሰብ ይህን አስበን ለመከራት የምንችልበት ዕውቀቱም ድፍረቱም ሊኖረን አይችልም ነበር እናም ቀደም ሲል በበረራ አስተናጋጅነት ስሰራ በነበረች የልጅነት ጓደኛዋ ተክዳ እጅግ በተቀነባበረ መንገድ ለሰው ይህን አድርሽልኝ ብላ በላከቻት ሻምፖ ውስጥ አደንዛዥ እጽ አሲዛ ልካት ቻይና ስትደርስ በሀገሩ ፖሊስ ስር በቁጥጥር ውላ የሞት ፍርዷን ትጠብቃለች ይህ ለኛ ብቻ ሳይሆን ንጹህ ጓደኝነትንና ፍቅርን ለሰው በሚያደርጉ ሰዎች ሁሉ በእውነትና በፍትህ ላይ የሚፈጸም ፍርድ ነው ክቡር ጠቅላይ ሚኒስትር ይህ ጉዳይ ከተሰማበት ጊዜ ጀምሮ መላው በሀገር ውስጥም በውጭም ሀገር የሚኖሩም ኢትዮጵያዊ በማህበራዊ ድረገጾችና በchange.org በሚባለው የፊርማ አሰባሳቢ ድረገጽ ላይ በሚያስደንቅ ሁኔታ ሀዘኑንም እንድትፈታም ጥያቄውን እያቀረበ ይገኛል በጣም የሚገርመው ይህን እንቅስቃሴ ለተከን በርትቶ የሚመሩት ጃችንን ለዚህ መከራ ያደረገቻት ጓደኛ የሥራ ባልደረቦችና ጓደኞች መሆናቸው ነው። ይህም እግዚአብሔር በዚህ ሁኔታ ስለሆነ ሰዎች የሚያደርጉትን ነገር እንድንጽናና ያደረገበት ብቸኛው መጽናኛችን ሆኗልና ክቡር ጠቅላይ ሚኒስትር እርስዎ በእግዚአብሔር ቅድ ወደ ሀገር መሪነት ኃላፊነት ከመጡ በኋላ እስረኞች ከየሀገሩ ተፈተው ወደ ሀገራቸው መጥተው እፎይ ብለው ከቤተሰቦቻቸው ጋር የሚኖሩበትን እድል አግኝተዋል። በዚህ የሀገር መሪነት ብቻ ሳይሆን የጠለቀ ሰብአዊነት ላደረጉት ሁሉ የኢትዮጵያ ሕዝብ በየቤቱ ሆኖ ምን ያክል እንደሚመርቁ እኛም በቤታችን ሆነን አይተነዋል። ዛሬ ምንማጸኖ ለሁሉም ካደረጉት በጎነት ለልጃችንም እንዳይጎድልባት ነው። በርግጥ የልጃችን ጉዳይ አንድ ሰው ብቻ ሳይሆን ስለእውነት ስለጓደኝነት ፍቅርና ስለፍትህ የሚደረግ በጎነት እና ኃላፊነት ነው ብለና እናምናለን ክቡር ጠቅላይ ሚኒስትር ልጃችን ካላጠቷ ካለችበት እስር ቤት እና ከመጠበቃት የህይወት ቅጣት ድና ለሀገሯ በቅታ እኛም በአለም ዙሪያ ታሪኳን አውቀው በጭንቅ ያሉ ወገኖቻችን ሁሉ እግዚአብሔርን እናመሰግንበት እውነትም የነጻነት ኃይሏን ሰዎች ሁሉ የሚመሰክሩበት ቀን ማየት ብቻ ነው የኛ ህይወት እናም ባሉት አቅምና ኃላፊነት ሁሉ ለርሶ የዘጋውን ለኛ ደግሞ የልጃችንን ህይወት ይታደጉልን ብለን እንለምናለን ከጠለቀ ምስጋናና ክብሮት ጋር ያይራዳ በራና ቤተሰቦቹ እሺ ይህ እንግዲህ ከናዝራዊት አብራ ወንድም እና ቤተሰብ ለጠቅላይ ሚኒስትሩ የተጻፈ ደብዳቤ ነው ትላንትና ነው አይ ቲንክ የተጻፈው ደብዳቤው እንደሚታወቀው ጠቅላይ ሚኒስትር አብይ ከሚያዝያ 17 እስከ 19 በቤጂንግ በሚካሄደው የቤልት ኤንድ ሮድ ኢኖቬቲቭ ፎረም ላይ ለመሳተፍ ወደ ቻይና መጓዛቸው ይታወቃል። ትላንትና ወይ ደግሞ ዛሬ ለሊት በኢትዮጵያ ነው የገቡት።
ቀደም ጠቅላይ ሚኒስትሩ ቀደም ብሎ በቻይና ወይን ቤት ታስራም ተገኙና ራይታ በራን ጉዳይ እዛው ቻይና በሚሄዱበት ወቅት ከሀገሪቱ ባለስልጣኖች ጋር እንደሚመካከሩበት ለቤተሰቦቹ አሳውቀው ነበር። ከዚህ በፊት እንደምታስተውሱት በዘገብነው ዘገባ እንደውለው ቤተሰቦቹ እንዳናገሩ ጠቅላይ ሚኒስትሩ ማለት ነው ዘገበን ነበር። በዚህ ምክንያት እንግዲህ የናዝራይት ቤተሰቦች የጠቅላይ ሚኒስትሩን የቻይና ጉዞ በናፍቆት ይተባበቁ ሰንብተዋል። እሳቸውም ጠቅላይ ሚኒስትሩ ትላንትና ማታ ቻይና ገብቷል። በመጪዎቹ ቀናትም አንድ በጎ ዜና በተስፋ የኢትዮጵያ ህዝብና ቤተሰቦቹ ይጠብቃል። ይማን ያውቃል ጠቅላይ ሚኒስትሩ ይህን ኬዝ እንግዲህ ለላቻቸው ለቻይና ፕሬዝዳንት ያቀርባሉ ብለን ተስፋ እናደርጋለን። እግዚአብሔር ከረዳን ናዝራይትን ጠቅላይ ሚኒስትሩ ሲመለሱ ከሁለት ቀን በኋላ ማለት ነው ይዘዋት ሊመጡ ይችላሉ እንደተለመደው በአይሮፕላናቸው። ያው እንግዲህ በእኛ በኩል የምንለው ሁላችንም በሃይማኖታችን እንድንጸልይ ነው። አይ ሆፕ እቺ ልጅ በሰላም ተመጣጣለች ብለን ተስፋ እናደርጋለን። ለምን ያለ ምክንያት ነው ያለ ጥፋቷን የታሰረችው? ፍትህ እንግዲህ ለናዝራይት ይሁን እንላለን። ጠቅላይ ሚኒስትር አብይ አህመድ እንደተለመደው ተግባሩ ብዙ ሰዎችን ከእስር አስፈትቷል። ከተለያዩ ሀገራት ናዝራይትና ናዝራይት መሰል የሆኑ በቻይና ያለ ወንጀላቸው በእስር ቤት ለሚማቀቁ ሁላ መፍትሄ ይሰጣሉ ብለን ተስፋ እናደርጋለን። የቻይና መንግስትንም በዚሁ አጋጣሚ ትብብሩን እንዲለግሰን በእግዚአብሔር ስም እንጠይቃለን። እሁድ በሚሆነው በፋሲካ በዓል ላይ ከቤተሰቦችሽ ከኢትዮጵያ ህዝብ ጋር አብረሽ ታሳልፊያለሽ ብለን ተስፋ እናደርጋለን። ጠቅላይ ሚኒስትሩም የዲፕሎማሲ ችሎታው እንዳለ ሆኖ ፈጣሪ ደግሞ በዚህ ላይ ጨምርሎት እና እህታችንን ይዘዋት ይመጣሉ ብለን ተስፋ እናደርጋለን። ይሄንን ለነነግራችሁ ነው የአዲስ አበባ ተከታታዮች ሼር በማድረግ ላይክ በማድረግ ይሄንን ዜና ለሁሉም አድርሱ። አብራችሁን ለነበራችሁ ለብዙ አመታት አብራችሁን ለነበራችሁ ደግሞ እናመሰግናለን። ምን ይጨመር ምን ይቀነስ የሚለውን እንግዲህ ኮሜንት አድርጉልን። እናንተም በሃይማኖታችሁ ለናዝራይት አበራ እና ለጠቅላይ ሚኒስትር አብይ አህመድ ብርታቱን እንዲሰጥ ናዝራይት ሀገሯ ገብ እንድናያት በሃይማኖታችሁ ሁላችሁም እንድትጸልዩላት በአክብሮት እንጠይቃለን። መልካም ዜና ያሰማን እንላለን። ደህና ዋሉ። በእያላችሁበት መልካም ጊዜ እንመኛለን። ቻው።